ማሳያችሁ እንዴት ዊንዶ ኤረር ፊክስ እንደምናደርግ ነው። መጀመሪያ ዊንዶ ነካለን። ታይፕ cmd run as administrator እንለዋለን። ታይፕ chkdsk ስፔስ /f ስፔስ /r እንልና ኢንተር እንነካለን። ከዛ ዋይ ብለን ኢንተር እንነካለን። ከዛ እንወጣለን። ከእንደገና ስታርት ሜኑ ገባና ሰርቪስ እንትለው አንዴ እንነካታለን። ዊንዶ አፕዴትስ ምትል በታች ወርደን እንፈልግና እሷን ደብል ክሊክ እናደርጋለን። ከዛ ማኑዋል የሚለውን አውቶማቲክ እናደርገዋለን። ከዛ ስታርት እናደርገዋለን። ኦኬ ከዛ ፒሲያችሁን ሪስታርት አድርጉታላችሁ፣ ይስተካከላል ማለት ነው። ሰብስክራይብ፣ ላይክ እንዳትረሱ።